በዚህ በመንኖርበት ዘመናዊ ምድር እውነትን አዘውትረው የሚናገሩ እውነተኛ ሰዎች እንዳሉ ሁሉ ውሸትንም አዘውትረው የሚናገሩ ሐሰተኛ ሰዎች አሉ። ዛሬ በዚህ ቪዲዮ ከሰዎች ጋር በመናደርጋቸው ግንኙነቶች እነሱ ይዋሹ እንደሆነና እንዳልሆነ የምናውቀባቸውን የተለያዩ መንገዶች አብረን ዘርዝረን እናያለን። ከትምርቶቹ ጋር አብራችሁኝ ሁኑ። መጀመሪያ የምንመለከተው ሐሳብ ኤቢሄቪራል ፎዝ የተሰኘውን ይሆናል። ሰዎች እውነተኛ ወይም ሐሰተኛ ነገርን እየተናገሩ እንደሆነ በዚህ ዘዴ ልናውቅ እንችላለን። ይህን ዘዴ ተግባራዊ ለማድረግ ጥያቄ መጠየቅ ያስፈልገናል። ውሸት ሊናገር ይችላል ብለን ያሰብነውን ጓደኛ ወይም ሰው ቀላል ጥያቄን በመጠየቅ ጀምሩ። ለምሳሌ where were you exactly 1 week ago? ከሳምንት በፊት በዚህ ሰዓት የት ነበርክ ብላችሁ ብትጠይቁ ጥያቄውን የጠየቃችሁት ሰው ቆም ብሎ ጥቂት አስቦ ከሳምንታት በፊት የነበረበትን ቦታ ሊነግራችሁ ይችላል። በዚህ ጊዜ ሰውየው ወይም ደግሞ ሴትየዋ እየዋሹ ላይሆን ይችላል። ነገር ግን ሌላ ውሸት ሊገልጥ የሚችል ጥያቄን መጠየቅ ብትጀምሩ ለምሳሌ Did you rob the bank exactly 1 week ago? የዛሬ ሳምንት በዚህ ሰዓት ባንክ ዝርፊያ ላይ ነበርክን? በዝርፊያው ላይ ያልተሳተፈ ሰው በቀላሉና በፍጥነት ኖ በማለት ይመልሳል። ውሸት የተጠናወተው ሰው ግን ለተጠየቀው ጥያቄ ወዲያው መልስ ከመስጠት ይልቅ የውሸት መልስ ሲያመነጭ ይታያል። ይህን ዘዴ በርካታ ፖሊሶች ሲጠቀሙበት ይስተዋላል። የሚዋሽ ሰው በተለይ በፖሊሶች ሲጠየቅ የተጠየቀውን ጥያቄ ትክክለኛውን መልስ ከመመለስ ይልቅ ሲንተባተብና ሲጨናነቅ ይስተዋላል። ስለዚህ ከሁኔታው በመነሳት በቀላሉ እየዋሸ እንደሆነ ማወቅ እንችላለን ማለት ነው። ሁለተኛ ዲፌንሲቭ ቦዲ ፖዚሽኒንግ። ሰዎች በሚዋሹበትና በሚፈሩበት ጊዜ ተፈጥሯዊ የሆኑ ምልክቶችን ያሳያሉ። ሰዎች ሐሰትን ከተናገሩ በኋላ የሚሆኑትን ሁኔታ ወይም አቋማቸውን ብትመለከቱ የሆነ ጥቃትን ለመከላከል በሚመስል ሁኔታ አቋቋማቸው ፖዚሽኑን ሲይዝ ትመለከታላችሁ። ይህንን ሁኔታ ግልጽ ለማድረግ አንድ ምሳሌ ላሳያችሁ። ስለማያውቀው ነገር እየተናገረ ወይም እየዋሸ ያለን ሰው ብታዩ ወዲያውኑ የሰውነቱን አቋም አስተውሉ። ሁኔታው ጥቃት ተሰንዝሮበት ያንን ጥቃት ለመከላከል ያሰበ አይነት ይመስላል። ምናልባት ውሃ በብርጭቆ እየጠጣ ከሆነ ለሱ ሳይታወቀው ብርጭቆውን እንደጎራዴ ፊት ለፊት ወጥሮ ይይዛል። የሆነ ነገርን ጨብጦ በሰዎች ፊት ወጥሮ መያዝ ዲፌንስ ወይም የመከላከል አቋም ነው። ሌሎችም አሉ። እንደ ጥርስን መንከስ፣ ከንፈርን ማኘክ፣ እጅን ወገብ ላይ ማድረግ፣ እነዚህ ሁሉ የዲፌንስ ወይም የመከላከል ምልክቶች ናቸው። If you see these signals, they might be lying. በሰዎች ላይ እንደዚህ ያሉ ምልክቶችን ካያችሁ እየዋሹ እንደሆነ ልታውቁ ትችላላችሁ። ሶስተኛ fake emotions። በዚህ መንገድ ሰዎች ሐሰት ወይም ደግሞ እውነት እየተናገሩ እንደሆነ ልናውቅ እንችላለን። ነገሩ እንዲህ ነው። ውሸት ልክ እንደ ድራማ ያልሆነ ነገርን እንደሆነ ነገር አድርጎና ሰማምሮ ማሳየት ስለሆነ አጠቃላይ ሂደቱ የተቀነባበረና የተጠና ነው። ሰዎች በሚዋሹበት ጊዜ የተለያዩ የውሸት ስሜቶችን ያሳያሉ። ለምሳሌ የፌክ ፈገግታ፣ የፌክ ከንፈር መጠጣ የመሳሰሉ ስሜቶችን ያሳያሉ። ይህንን በማድረግ የተካኑ ሰዎች እነዚህን ስሜቶች በሚገባ ያከናውኗቸዋል። እዚህ ጋር አንድ ልብ ልንለው የሚገባው ነገር ፈገግታን ብንወስድ ተፈጥሯዊ ፈገግታ አለ፣ እንደገና ደግሞ በሌላ ጎን የውሸት ፈገግታ አለ። ተፈጥሯዊውን ፈገግታ ከሐሰቱ ፈገግታ መለየት ይኖርብናል። እውነተኛው ፈገግታ የአይንና የጉንጭ እንቅስቃሴን እውነተኛ በሆነ መልኩ ስለሚያሳይ በቀላሉ ልንለየው እንችላለን። ስለዚህ የስሜት ነጸብራቆችን በማጥናትና እነሱ ላይ ትኩረት በማድረግ ሰዎች እየዋሹ እንደሆነና እንዳልሆነ ልንረዳ እንችላለን። አራተኛ ማይክሮ ኤክስፕሬሽንስ። አንድ ሰው ደስተኛ መሆንና አለመሆኑን፣ ያዘነ መሆንና አለመሆኑን፣ እንዲሁም የተናደደ መሆንና አለመሆኑን መናገር በጣም ቀላል ነው። ነገር ግን አንድ ሰው እየዋሸ መሆንና አለመሆኑን ለመናገር ግን ጥቂት ከበድ ይላል። ሆኖም ግን ማይክሮ ኤክስፕሬሽንስ ወይም ከሰውየው አፈትልከው የሚወጡ ትናንሽ መገለጫዎችን በማየት ሁኔታውን ለመለየት እንችላለን። focus on true emotion እውነተኛ ስሜት ላይ ትኩረት ስታደርጉ ጥቃቅን የሆኑ የውሸት ስሜቶችን ነጥላችሁ ማወቅ የምትችሉ ይሆናል። አምስተኛ speech pattern change ወይም የንግግር ስርዓት ለውጥ። ግለሰቦች እየዋሹ እንደሆነና እንዳልሆነ ሌላው የማወቂያ መንገድ
መስቀልያ ጥያቄዎችን መጠየቅ ነው። ዩአሽ ያለውን ሰው አቋርጠን መስቀልያ ጥያቄ ስንጠይቀው ወዲያውኑ ውሸቱን ከሆነ የንግግር ስርዓቱ ይቃወሳል። መስቀልያ ጥያቄ ስትጠይቁ ከጥያቄው መልስ ይልቅ የአመላለስ ስርዓቱ ላይ ትኩረት አድርጉ። ለምሳሌ ask questions you know they will be honest about በታማኝነት ሊመልሱት የሚችሉትን ጥያቄ ጠይቁ። ask questions concerning your suspicion የጠረጠራችሁት ነገርን አንስታችሁ ጠይቁ። አንድ ግልጽ የሆነ የፖሊስ ምሳሌዎችን ብናይ ፖሊስ ተጠርጣሪን ሲይዝ የሚጠይቀው ነገር what is your name what is your date of birth tell me about your car tell me where you were on the night of the thievery ስርቆቱ በሚካሄድበት ምሽት የት ነበርክ ብሎ ቢጠይቀው የመጨረሻውን ጥያቄ ሲመልስ የንግግር ስርዓቱ ከተዛባ it is more likely a lie እንግዲህ እንደማጠቃለያ ሰዎች ይዋሹ እንደሆነና እንዳልሆነ ለማወቅ አንደኛ watch for short pauses ሁለተኛ look for defensive body positioning ሶስተኛ observe emotional output detect fake emotionality አራተኛ be aware of quick fleeting micro expressions አምስተኛ try to detect radical speech pattern changes እንግዲህ ቪዲዮውን ስለተመለከታችሁ እጅግ አድርጌ አመሰግናለሁ። እንግዳ የሆናችሁ ቀዩን ቁልፍ በመንካት ሰብስክራይብ አድርጋችሁ የኛ ቤተሰብ መሆን ትችላላችሁ። ቪዲዮውን ከወደዳችሁት ደግሞ ከስር ላይክ በማድረግ ለሌሎች ደግሞ በማጋራት እንድታደርሱ ጠይቃለሁ። አብራችሁ የነበርኩት አብርሃም ነበርኩ። በሌላ የአኒሜሽን ቪዲዮስ ከመገኛችሁ በእያላችሁበት ሰላም ሁኑ። ቻው።